ታሪክ ሰርቶ ተመልሷል። ኤቨረስትን ለመውጣት መጀመሪያ ሳሰብ ከሶስት ዓመት በፊት ሄድኩዛ ማለት ኤቨረስት ቤዝ ካምፕ ድረስ ማለት ሄጄ ፊት ለፊት አይቼ እዚህ እንዴት ነው ይህን እወጣለሁ ወይስ አልወጣም ለማየት ለመገንዘብ ያን ካረኩ በኋላ አዎ ይሄ በደንብ ይቻላል። ከለቡጬ ተመልሰን አርፈን እንግዲህ ከአንድ ከሁለት ቀን በኋላ መውጣት እንጀምራለን ኤቨረስትን። 8848 ሜትር ከፍታ ያለው የኤቨረስት ተራራ በቻይና ቲቤትና ኔፓል ድንበር ይገኛል። በርካቶች የተራራው አናት ላይ መውጣትን ይመኛሉ፣ ግን ተመላሾቹ ጥቂቶች ናቸው። በሁለት ዓመት ብቻ ከ300 በላይ ተጓዦች ሕይወታቸው አልፏል። የአብዛኞቹ ሬሳ እዛው በበረዶ ውስጥ ቀልጦ ቀርቷል። እስካሁን እንደ 15 የሚሆኑ ተራሮች ፔሩ፣ ኤኳዶር እንግዲህ ያው ቺምብራዞ፣ ቲሳና እና ኮቶፓክሲ የሚባሉ ብዙ የወጣሁት ያው አሜሪካ ያሉት ተራሮች ታወቁ የተባሉ። በላስ ቬገስ ከጓደኞቹ ጋር ተራራን መውጣት የተለማመደው ሲራክ በአምስት ዞን ተከፋፍሎ ደረጃ በወጣለት ግዙፍ ተራራ እሱ በመጨረሻው የሞት ዞን ተብሎ በተፈረጀው ቦታ ደርሷል። 8500 ሜትር ከፍታ ኤቨረስትን ስወጣ ዋናው አላማዬ ኤቨረስት ወጥቶ ዋናው አላማው ተመልሶ መሄድ ነው። ለእናቴም ቃል የገባሁት እና አይ ምንም አጠራጣሪ ነገር ነው። ትንሽ ያለኝን ኃይል ጨርሼ ላይ መውጣት እችላለሁ፣ ግን ላይ ከወጣ በኋላ የሚያጋጥመኝም ነገር አላውቅም። ጽናትና ብርታትን የሚጠይቀው ተራራ መውጣት በአካልና በስነ ልቦና በሚገባ አካል ተዘጋጁ አደጋውም የከፋ ነው ሲራክ ይናገራል። ብርድ ከያዘው ሰውነትን ያ ሰውነት ጫፍ ላይ ያሉት ጣቶች በሙሉ ይጠቁራሉ። የዛን ጊዜ መቆረጥ ነው ያለባቸው፣ ማለት ጋንግሪን ሆኖ እሱ ችግር አለ። እጃቸው ጋር የተቆረጣለ ጣቶቻቸው። ወላጅናቱ ዶክተር ፋንታዬ መጀመሪያ ላይ ፈቃደኛ አልነበሩም። አጎቱ አቶ ማቲያስም ቢሆን በብርቱ ተቃውመውታል። እሱ ግን ህልሙን እውን አድርጓል። የመጀመሪያው ኢትዮጵያዊም ሆኗል። ዝም ሲል አንድ ሰሞን ረስቶታል መሰለኝ፣ እንደው ልባችን ይደሰታል። በኋላ ደግሞ እንዳልተወው ጠንክሮ ደግሞ ሲመጣ እንደነግጣለን፣ አልተወውም እንላለን። ግን እንደማይተው ስላረጋገጥን ምንም ማድረግ አልቻልንም። ይህ ሀገራችን ተራራ ይቻላል። ይሄ በጣም አስቸጋሪ ነው። የሚናድ ሁኔታውን መገመት የማትችለው ነው። እና እዛ ላይ ደርሰህ ወጣህና ደግሞ ምንድን ነው የምትፈጥረው? እርግጥ እንደ ሌሎቹ ስፖርቶች ሀገርን ማስጠራት ሊሆን ይችላል፣ ጥሩ ነው። ግን ይሄ አደጋው የከፋ ነው። ኔፓል መረጃ ይወስዳል። ኔፓል ይሄ ማውንቴኒሪንግ አሶሲሽን መዝገብ ከሚጀምሩበት ጀምሮ በኋላ ማንም እንደውም ብዙ አፍሪካኖችም በጥቂት ናቸው አሉ፣ ግን የመጀመሪያ ኢትዮጵያ አንተ ነህ በማለት ኮንግራጁሌት አድርጎኛል።